ሰው ትልቅ ሙያተኛ ትልቅ ነገር ነው የጎደለብንና ከሰሜ ጋር ትውውቅ ልትዩ አትችም። በቃ እንዴት ነው አስተዳደጋችሁ? እንዴት ነው ባህር ዳር ላይ ያሳለፋችሁት ብትይ ነው የሚቀለው። ምክንያቱም ሰማኸኝ ለኔ ጓደኛ ሳይሆን ወንድሜ ማለት ነው። አብረን ያደግነው መቼም በቀን ሳንገናኝ የዋልንበት ጊዜ የለም። እኔ እሱ መቼም በኪነ ጥበብ ግሽ አባይም ሆነ ወጣት የኪነት ቡድን በሚሰራበት ሰዓት እኔ ስፖርተኛ ነኝ የነበርኩትና በቀን ነው የምንገናኘው። ሰማኸኝ ለኔ የተለየ ሰው ነው። ከወንድምነት ባሻገር ደግሞ ሙያው ላይ እጅግ በጣም የተዋጣለት የሰራቸው ስራዎች ቢመሰክሩም መድረክ ላይ ደግሞ ሰማኸኝን የሚያክል ዘፋኝ የለም። በጣም ድንቅ ሙያተኛ ድንቅ ወንድም ነው ያጣ ነው። ሰኔ 8 ቀን የጣለው ወረዶ የገበያነሽን ደማቁን አዳራሽ አደረገው ባዶ። አይዞሽ በላት አይዞሽ በላት ስራዎቹ በጣም ከሚገርመኝ ነገር ስፒከር እዚህ ጋር ተደርጎ አጋጣሚ ስፒከር ቢቆም እሱ በድምጽ መቀጠል ይችላል። ጎጃም ባህል አዳራሽ ባህር ዳር ስንል ከግሽ አባይ ጋር አየው ማኪነትም ሆኖ እያለ ክፍለ ሀገር አየው ማኪነት በቃ ቢቆም መሳሪያ እዚህ ጋር ቢቆም እሱ በድምጽ ይቀጥላል። ይሄ በቃ የሱ ተፈታ ሰጠው።
የተለያዩ ባህላዊ የሙዚቃ ስራዎችን ለአድማጭ ተመልካቹ ያበረከተ ሲሆን የባህል አምባሳደር ሆኖ ሀገሩን በተለያዩ ዓለማት በመዞር ባህላችንን ያስተዋወቀ ብቃት ያለው ድምፃዊ እንደነበር ሁላችንም የምናውቀው እውነታ ነው። ሰማኸኝ በለው ከምርጥ ድምፃዊነቱ ባሻገር ጨዋታ አዋቂ፣ ለሰዎች ድራሽና ያለውን አካፍሎ የሚበላ ሁልጊዜም ቃለመጠይቅ ሲደረግ ለዛ ባለው ጨዋታዎች የሚታወስ አመለሸጋ ድምፃዊም ነበር። ታዋቂውና ተወዳጁ የባህል ሙዚቃው ድምፃዊ ሰማኸኝ በለው ሰሜ ባላገሩ በርካታ ትውልድ ተሻጋሪ ባህላዊና ማህበራዊ ይዘት ያላቸውን የሙዚቃ ስራዎች ለሀገራችን የጥበብ እድገት ያበረከተው ድምፃዊው በኢትዮጵያ የባህል ሙዚቃ አምድ ውስጥ የራሱን ደማቅና የማይረሳ አሻራ ጥሎ ያለፈም ተወዳጅ አርቲስት ነበር። ከአርቲስቱ የቅርብ ቤተሰቦች የተገኘው መረጃ እንደሚያመላክተው ታዲያ ድምፃዊ ሰማኸኝ በለው ባለትዳርና የአራት ልጆች አባት የነበረ ሲሆን በህይወት ዘመኑ ለሙዚቃው ዘርፍ ያበረከተው የላቀ አስተዋጽኦ ሁልጊዜም በአድናቂዎቹና በጥበብ ስራዎች ውስጥ ሲታወስ እንደሚኖር መታሰቢያ ተደርጎለታል። በእርግጥም ሰማኸኝ በለውን ማጣት ልብ ይሰብራል፣ ያስደነግጣል። ሰማኸኝ ድምፃዊ ብቻ አልነበረም፣ ተዋናይ፣ ተወዛዋዥ፣ የግጥምና ዜማ ደራሲም ጭምር ነበር። ባላገርነትን የኩራት ምንጭ አድርጎ ያስተዋወቀ ድንቅ ባለሙያም ጭምር። የኢትዮጵያን ባህል ወግና ታሪክ የሚያንጸባርቁ በርካታ የሙዚቃ ስራዎችን ለአድማጮች ያበረከተው ድምፃዊ ሰማኸኝ በለው በሙዚቃ ኢንዱስትሪ ውስጥ የራሱን ደማቅ አሻራ ጥሎ ማለፍ የቻለም ከያኒ ነው። ታዲያ የተወዳጁ ሰማኸኝ በለው ህልፈት መላውን የሀገራችንን ህዝብና የኪነ ጥበብ አፍቃሪያንን በከባድ ሐዘን ውስጥ ጥሏል። ድምፃዊው ከመሞቱ ጥቂት ቀደም ብሎ በነበረው የክብደት መቀነስ ፈታኝ ጉዞ ላይ በ7 ሳምንታት የህክምና ክትትል ብቻ 10 ኪሎ መቅለል መቻሉን በከፍተኛ ተነሳሽነትና ደስታም ገልጾ ነበር። በወቅቱም ህክምናውን በቅርበት ለሚከታተሉት ባለሙያዎች ያለውን ጥልቅ ምስጋና እያቀረበ ለተመልካቹም ጥረቴን አበረታቱኝ፣ ወዳችኋለሁ በማለት ያሳየውን የቀረቤታና የትህትና መንፈስ የብዙዎችን ልብ የነካም ነበር። ይሁንና ገና ብዙ የጥበብ ስራዎችን ያበረክታል ተብሎ በሚጠበቅበትና ይህን የመሰለ መልካም የጤና ለውጥ እያሳየ በነበረበት ወቅት በድንገት መለየቱ ሐዘኑን እጅግ መራራና የማይታመን አድርጎታል። ለሀገራችን የባህልና የዘመናዊ ሙዚቃ እድገት ያበረከተው ውብ አሻራና ያሳየን መልካም ስዕብና ሁልጊዜም በኢትዮጵያውያን ልብ ውስጥ በክብር ሲታወስ ይኖራል።